ዮ ጋይስ እንዴት ናችሁ? እንግዲህ በዚህ ቪዲዮ የማሳያችሁ ምንድነው ስልካችን ላይ ኢንስታል የምናደርጋቸውን አፕሊኬሽኖች ክሎን አድርገን ወይ ደግሞ ከአንድ በላይ ዱፕሊኬት አድርገናቸው ማለት ነው እንዴት ነው መጠቀም የምንችለው የሚለውን አሳያችኋለሁ። እንግዲህ ሐሳቡን ግልጽ ለማድረግ ያህል ለምሳሌ አሁን ይሄ ቲዩ ማይን የሚባለው አፕሊኬሽን ከጉግል ፕሌይም ላይ አወረድኩት ከኢንተርኔት ላይ አወረድኩት ሞባይል ላይ ኢንስታል አድርገ የምንችለው አንድ ጊዜ ብቻ ነው። ነገር ግን አሁን ይሄንን አፕሊኬሽን ከአንድ በላይ ላደርገው ከፈለኩኝ በምን አይነት መንገድ ነው ስልኬ ላይ ከአንድ በላይ አድርጌው ልጠቀመው የምንችለው የሚለውን አሳያችኋለሁ። መጀመሪያ ላኪፓቸር የሚባለውን አፕሊኬሽን ማውረድ አለብን። ኢንተርኔት ላይ ሰርች ማድረግ አይጠበቅብንም። እኔ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ላኪፓቸርን ከፍተዋለሁ። ላኪፓቸር የሚባለውን አፕሊኬሽን ማለት ነው። ስከፍተው ይሄን ያመጣልኛል። መጀመሪያ እዚህ ጋር ጉግል ፕሌይ ላይ ገብተን ወይ ደግሞ ፕሌይ ስቶር ላይ ገብተን ዲሴብል የምናደርገው ነገር አለ ለፕሮቴክሽን ሲል እዚህ ጋር ጉግል ፕሌይ እዚህ ጋር ፕሌይ ፕሮቴክት የሚል ነገር አለ እና እዚህ ጋር እናጠፋዋለን። ይሄን ተርን ኦፍ ማድረግ አለብን። ምንም አይታሰብም። እንትን ካደረግን በኋላ መልሰን ኦን ማድረግ እንችላለን ማለት ነው። እዚህ ጋር አፕሊኬሽኑን እንፈልገዋለሁ። እዚህ ጋር ዱፕሊኬት አድርጌ የፈለኩትን እዚህ ጋር ቲዩ ማይን የሚለውን አፕሊኬሽን ነው። ከዛ ቱልስ የሚለውን ነካዋለሁ። ከዛ ከላይ እዚህ ጋር ክሎን አፕሊኬሽን የሚል አለ። may no work for all application ለሁሉም አፕሊኬሽን አይሰራም ይላል። እንግዲህ አንዳንድ የተለየ እንትን የሚጠቀሙ አፕሊኬሽኖች ከሆኑ ላይሰራልን ስለሚችል እንግዲህ የመረጠ ነው ማለት ነው። እዚህ ጋር ክሎን አፕሊኬሽን የሚለውን ነካዋለሁ። ከዛ በኋላ modify android እዚህ ጋር ሁለት ኦፕሽን አለ። only modify android manifest የሚል አለ። modify android manifest resource ከላይ ያለውን እንመርጣለን። ማለት ከሁለት አንዱን ነው የሚሰራልን። ከሁለት አንዱ ነው ሊሰራልን የሚችለው። ይቀየርን ነው ባንደኛው አልሰራ ካለን ባንደኛው እንትንናለ ማለት ነው። ለመጀመሪያ አሁን በዚህኛው ከላይኛው በላይኛውን ሞክርና ሪቢውልድ ዛፕ የሚለውን ነክቻለሁ። እንሞክርና ካልሰራልን ደግመን በታችኛው እንሞክራለን ማለት ነው። ኦኬ እንግዲህ እዚህ ጋር ፓች ማድረጉን ጨርሷል ማለት ነው። እዚህ ጋር go to file browse install clone የሚል አለ። እዚህ ጋር go to file የሚለውን ነካዋለሁ። ከዛ በኋላ install የሚለውን ነካዋለሁ። do you really want to install to my version እንትን ይላል ማለት ነው። ቨርዥኑ ነው የሚቀየረው። install አድርገዋለሁ። እንግዲህ አንድ አይነት ቨርዥን ከሆነ ያስቸግራል እንትን ለማለት። እንግዲህ እንደምታዩት ነው application has been installed successfully ይላል። ገብተን ቼክ እናደርገዋለን። እዚህ ጋር እንደምታዩት ሁለት አፕሊኬሽን ሆኗል። እዚህ ጋር ሆም ላይ ያለው አንድ አፕሊኬሽን ብቻ ነው። ነገር ግን ኢንስታል ሲደረግ ለምሳሌ አሁን እዚህ ጋር መጀመሪያ የነበረውን አፕሊኬሽን ላሳያችሁ። መጀመሪያ የነበረው አፕሊኬሽን እዚህ ጋር ኦሬዲ ሎጊን ያደረኩበት ነው እና እየሰራሁበት የነበረ ነው። ነገር ግን አሁን አዲስ ኢንስታል ያደረኩት አፕሊኬሽን ደግሞ ይሄ ከታች ያለው ነው። ሲከፍት እንግዲህ እንደ አዲስ ነው እንደምታዩት አዲስ እንትን ማለት ነው። ፊኒሽ እንለዋለሁ። ከዛ ሳይን ኢን እንለዋለሁ። ከዛ እንደ አዲስ ነው ሳይን ኢን ማድረገው ማለት ነው። ነገር ግን እዚህ ጋር ኦሬዲ ኢንስታል ያደረኩታል። ኦሬዲ ማለት ይሰራል። በቃ አፕሊኬሽኑ ይሰራል እንደሚሰራ አረጋግጠናል ማለት ነው። እንግዲህ ጋይስ ከተመቻችሁ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ። ባይ